በአካል ፋለማለው አገሪቷን ከዚህ ከውድቀትና ከመበተን አድናለው የሚል እግዚአብሔር የሰጠን መሪ ናቸው። ስለዚህ ይህ ምሳሌ የሚያሳየው ምንድነው? እኛም ሽማግሌዎች ጦረተኛም ብንሆን በሰፈር ከመቆየት የሳቸውን አሪያ በመከተል ወጣቱም ሽማግሌውም ሴቱም ወንዱም ሁሉም የሳቸውን አሪያ ተከትሎ መዝመት አለበት፣ ዝግጁ መሆን አለበት። ራሴ ዝግጁ ነኝ። መከፈል አለብንን ሁላስ ከፍለን ኢትዮጵያ ነጻ ማውጣት ሐላፊነታችንም ግዴታችንም ነው። እና ከዚህ የሚበልጥ ነገር ይመጣል ብዬ ካሁን በኋላ አልገምትም። በበኩሌ ኢትዮጵያውያን አጠቃላይ የሳቸውን አርአያ ተከትለን እና መሄድ አለብን፣ መዝመት አለብን፣ ኢትዮጵያ ነጻ ማውጣት አለብን ነው። በቃ ኢትዮጵያ ስትፈርስ ቁጭ ብዬ አላይም በሚል የወሰዱት እርምጃ የወሰዱት ውሳኔ ትክክለኛ ውሳኔ ነው። ከዚህ ውሳኔያቸው እኛ ኢትዮጵያውያን ብዙ የምንማር ነገር አለን ብዬ ነው የማስበው። ምንድን ነው የምንማረው? ሁላችን ለሀገር ያለን ተልእኮ፣ ለሀገር ያለን ተነሳሽነት፣ ሀገር እንዳትፈርስ ያለን ውስጣዊ የሆነ መሻታችን የእያንዳንዱ ኢቭን በእድሜ ያረጁ ሰዎች እንኳን በዚህ በሳቸው መነሳሳት ተነሳስተዋል። ህጻናት በቤታችን ላይ ህጻናት ወጣቶች ሳይቀሩ እየተነሳሱ ነው ያሉት። አንድ ጠቅላይ ሚኒስቴርን አላስቀምጥ ያለው ነገር እኛንስ እንዴት ያስቀምጣል በሚል ህዝቡ በቃ በነቂስ ወጥቶ ለዘመቻ ራሱን እንዲያዘጋጅ የሚያደርግ ትልቅ አንድምታ ያለው ነገር ነው ብዬ አስባለሁ። ሁሉም ጠንክሮ እንዲቆም እና በአሰተኛ መረጃ እንዳይሸበር እና እንዲዘምትና ነጋዴውም ሁሉም በስነ ስርዓት አገሩን ደጀን ሆኖ እንዲያገለግል